ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ ዛሬ የመረጥኩላችሁ ቪዲዮ በካሜራ ተአምራትን ሲሰሩ የታዩ መላእክትን፣ በሰማይ ላይ ሲበሩ በካሜራ የተቀረጹ መላእክትንና በተጨማሪም ስለወደቁ መላእክት በሰፊው እንቃኛለን። ቪዲዮን ከመጀመራችሁ በፊት ለቻናላችን አዲስ የሆናችሁ ላይክና ሰብስክራይብ ማድረጋችሁን እንዳትረሱም። አንደኛም ይህ በሰዓቱ ብዙዎችን ያነጋገረና ያስደነቀ ቪዲዮ ነበር። በ2011 ሴፕቴምበር 7 ላይ በአውስትራሊያ የተቀረጸው አስገራሚ የቪዲዮ ቅጅ እንደሚያሳየው አንድ በጣም የሚያበራ ነጭና የሚያብለጨልጭ ልብስን የተጎናጸፈ መላእክት ከላይ ሲወርድና ወደ ላይ ተመልሶ ሲሄድ ታይቷል። ክስተቱ የተመለከቱ ሰዎችም ወደ ቦታው እየሮጡ የተጠጉ ሲሆን እነሱም በቦታው እያሉ በድጋሚ ከሰማይ ወርዶ አብርቶ ሊመለስ ችሏል። ሁለተኛም ለአምስት ዓመት በሆስፒታል ሽባ ሆኖ ያለው ልጅ የፈወሰው መላእክት። ይህ አስገራሚ ክስተት በሰዓቱ የሶሻል ሚዲያ አነጋጋሪ ሆኖ ነበር። እናቱና አባቱ እንዳሉት ከሆነ የልጃቸው የመኖር ተስፋ በእጅጉ አሳሳቢ እንደነበረም ይናገራሉ። ልጃቸው በነበረበት የጭንቅ ጊዜም በሆስፒታሉ የታየው መላእክት ልጃቸውን ከገዳዩ በሽታ እንዳዳነላቸውና ለኤንቢሲ ዘግበዋል። በበር በኩል የታየው መላእክት ተኝቼ በነበርኩበት ሰዓት ላይ መጥቶ ዳብሶኝ ነው የሄደው ሲል ልጁ ተናግሯል። ይህም አስደማሚ ነገር የተፈጠረውና አግራሞትን የፈጠረው ኢየሱስ ክርስቶስ በተወለደበት ማግስት በመሆኑ ብዙዎችን አስገርሞ አልፏል። ይህንን ለማመን የሚከብድ አስገራሚ እውነት የማታምኑ ልትኖሩ ትችላላችሁ። እስኪ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። የወደቁ መላእክት በአንድ ወቅት በገነት የነበሩ ነገር ግን በተለያዩ ሁኔታዎች ከሰማያዊ ሕይወት የተባረሩ ፍጡራን ናቸው። በዚህ ጽሑፍ አማካኝነት ስለወደቁ መላእክት እነማን ነበሩ፣ ስማቸውና ከእያንዳንዳቸው በስተጀርባ ያለውን ታሪክ እንዲያውቁ እንጋብዘውታለን። የወደቁ መላእክት ምንድን ናቸው? ስለወደቁ መላእክት የሚናገሩ ምንጩ ምንድን ነው? የወደቁ መላእክት መገኛ፣ እነዚህ መላእክት ለምን ወደቁ? በጣም ጉልህ የሆኑ የወደቁ መላእክትና ስማቸውን ከነተግባራቸው እናስደምጣችኋለን። የወደቁ መላእክት ምንድን ናቸው? የወደቁ መላእክት ከረጅም ጊዜ በፊት ከእግዚአብሔር ጋር አብሮ በሰማይ የተመላለሱ አካላት ናቸው። ሆኖም እነዚህ በተለያዩ ሁኔታ ከዚህ ግዛት ተባረሩ። በክርስቲያን ሃይማኖት መሰረት እነዚህ መላእክት መለኮታዊ ትእዛዛትን የሚጠብቁ ማንኛውም ሰው ሊፈጽማቸው ከሚችላቸው ትላልቅ ስህተቶች መካከል አንዱን ሰርተዋል። የእግዚአብሔርን ፈቃድ አለመታዘዝ ወይም ደግሞ ይህንን ታላቅ ፍጡሩን አለማወቅ ነው። እነዚህ መላእክት ከሰማይ ከመባረራቸው በተጨማሪ ክንፎቻቸው በመከራ ውስጥ ለዘላለም ሲቀጡ በሚኖሩበት ቦታ ተወስዶባቸዋል። እንደ ኦሪት ዘፍጥረት፣ ብሉይ ኪዳንና ሌሎች ጥቅሶች ባሉ አንዳንድ ቅዱስ መጽሐፍት የወደቁ መላእክት በሰዎች ላይ ተጽዕኖ ስለሚያደርጉ ከእምነታቸውና ከእምነታቸው እንዲርቁ ይጠቅሳሉ። ብዙዎቹ ጊዜ እነዚህ ከሰይጣንና ከአሉታዊ ነገሮች ጋር የተያዙ ናቸው። ስለወደቁ መላእክት የሚናገረው ምንጩ ምንድን ነው? ስለወደቁ መላእክት ሰፋ ያለ ይዘት ካላቸው እጅግ ጠቃሚ ጽሑፎች አንዱ መጽሐፈ ሄኖክ ነው። የጥንታዊ የአይሁድ ሃይማኖታዊ ጽሑፍ በተለምዶ የኖህ ቅድመ አያት ለሆነው ለሄኖክ የተነገረለት፣ እሱም ስለ አጋነት፣ ስለ ግዙፍ አመጣጥና ልዩነት መረጃ ልዩ ልዩ መረጃ ይዟል። አንዳንድ መላእክት ለምን ከሰማይ እንደወደቁና የጥፋት ውሃ ለምን ከስነ ምግባር ማምለጥ እንደማይችል የሚገልጽ መግለጫም ጭምር ነው። የወደቁ መላእክቶች መገኛም። መጀመሪያ ላይ የወደቁ መላእክት የሰውን ልጅ አመጣጥ ለመጠበቅ ከሚፈልጉ ሰማያዊ ነገሮች ጋር ይዛመዳሉ። ሰውን እንዲንከባከቡ በተለይ በእግዚአብሔር ተፈጥሯል። ስለዚህም ማስተዋልና ነፃነትም ተሰጥቷቸዋል። እነዚህም መለያዎች ከእነዚህ ውስጥ ብዙዎቹ መላእክት ፈጣሪያቸውን እንዲጠይቁ፣ ከእሱ እንዲርቁና የተለያዩ ኃጢአቶች እንዲሰሩ አድርጓቸዋል። በዚህም እግዚአብሔር በተግባራቸው ከሰማይ ሊያወጣቸው ወሰነም። እንደዚህም ወደ ገሃነም ተባረሩ። ሁሉም መላእክቶች ለፍትወት እንደተሸነፉ ይታመናል። ሌሎች ለከንቱነትና ለራስ ወዳድነት እንደ ዋና ምክንያት ይደረጋል። እነዚህ መላእክት ለምን ወደቁ? በታሪካዊ ግምገማ መሰረት ሁለት ማጣቀሻዎች አሉ። በአንደኛው ውስጥ ሉሲፌርን በመጥቀስ የመጽሐፍ ቅዱስ ግምገማዎችን እናገኛለን እና በአጠቃላይ የ200 መላእክት መውደቅ ከሴሚያዛ እንደ ቀዳሚ መሪነት ጋር የተያያዘው መጽሐፈ ሄኖክን አጋጥሞናል። ነገር ግን ይህ ብቻ ሳይሆን የተባረረው መሪ ብቻ ሳይሆን በአጠቃላይ 20 ነበሩ። እነዚህ እንደ ጠባቂ ተዘርዝረዋል። እነዚህ ደግሞ ግሪጎሪ በመባል ይታወቁ ነበሩ። እግዚአብሔር የሰው ልጆችን ለመንከባከብ ወደ ምድር ላካቸው። ነገር ግን እነዚህ የሟች ሴት ልጆች
በጣም ተማርከዋል እና ከነሱ ጋር ቃለ መሐላ ከፈጸሙ በኋላ ያንዳንዳቸው የነብራትን ጣፈንታ ያወቁ በኋላ ከነርሱ ጋር ዘር እንዲወልዱ ተደረገም። ዘሮቻቸው በመጽሐፍ ቅዱስ ውስጥ የተገለጹት ኒፍሊሞች ግዙፍ የመላእክትና የሰው ልጆች አማልክት ተብለው ይጠሩ ነበር። እነዚህ የወደቁ መላእክት በሰው ልጆች ፍትወት ለስደት ምክንያት ብቻ አልነበረም። ሌላኛው ምክንያት ደግሞ ግሪጎሪ ለጦር ጥበብ ሰዎች ማስተማርና የጦር መሳሪያዎችን መፍጠር ሌሎችም ጥበቦችን በመጀመሪያዎቹ ሰዎች መካከል አለመመጠን እንዲፈጠር አድርጓል። ለዚህም እያንዳንዱ ግሪጎሪ ከተለየ የጥበብ አይነት ጋር የተገናኘ መሆኑንም ግምት ውስጥ ማስገባት ያስፈልጋል። በጣም ጉልህ የሆኑ የወደቁ መላእክት በሄኖክና የብራና ጽሑፍ ውስጥ እያንዳንዱ የወደቁ መላእክት የሚገመገሙበት ዝርዝር አለ። ይህ ደግሞ የፈጣሪ የመጀመሪያ ተፎካካሪ የሆነው ሉሲፈር ተብሎ የሚታወቀው በእግዚአብሔር ተወዳጅ መላእክት ውስጥም ያካትታል። በመቀጠል በምድር ላይ ሰዎች ተገቢ ያልሆኑ ድርጊቶች እንዲፈጽሙ ወይም ኃጢአት እንዲሰሩ ተጽዕኖ ያሳደረባቸው በጣም ጉልህ የሆኑ የወደቁ መላእክቶችን እንገልጻለን። እነዚህም የሚከተሉት ናቸው። አንደኛ ሉዚቤል ወይም ሉሲፌር፣ እንደ ብርሃን ተሸካሚ እንዲሁም ሰይጣን የሚለው ስም ተለይቷል። ምንም እንኳን በመጀመሪያ ስሙ ሉዚቤል ቆንጆ ብርሃን ይባላል፣ በመጽሐፈ ሄኖክ ላይ እንደተገለጸው ከሌሎች የወደቁ መላእክትና በመጽሐፍ ቅዱስ ውስጥ በብዛት የተገለጸው እርሱ ነው። ይህም እግዚአብሔርን የቀረው መላእክት ያዘጋጀው ይሆን ዘንድ ታላቅ ውበት፣ ማስተዋልና ፍጹምነት ተሰጥቶት አባካኙ ልጁ አድርጎ ፈጠረው። የዚህም መልአክ ታላቅ ኃይል ከንቱነት እንዲጨምር አደረገው። ከእግዚአብሔር እንደሚበልጥ እየተሰማው ይህ ሁሉ ቻይ ከሆነው ጋር ያለውን ፉክክር አገኘም። ከሰማይ የተባረረበትም ምክንያት ይህ ነበር። ሁለተኛ ሰሚ ዛዛም፣ ስሙ ማለት ስሙን ያያል ማለት ነው። ይህ የጠባቂዎች አለቃ ወይም ግሪጎሪ ነበር እና የቀሩት 199 እኩዮቹ ሟች ሚስቶችን እንዲያገቡና ዘር እንዲወልዱ ያበረታታቸው ነበር። ሶስተኛ የየኩም፣ እሱ የሉሲፌር የመጀመሪያ ተከታይ ነው። የዚህ ዋና ዓላማ ኪሩቤልን ግራ ለማጋባትና ለማደናገር ሐሳብን ወደ ኪሩቤል መቀስቀስ ነበር። አራተኛ ካዝቤል፣ እርሱ የሉሲፌር ሁለተኛ ደቀ መዝሙር ነው። ከሰማይ መውደቅ ከእርሱ ጋር ነበር። ይህ ሰውን እንደ ታዛዥ አድርገው ከሚመለከቷቸው ከወደቁ መላእክት አንዱ ነው። እርሱም በምድር ላይ ካሉ ሟች ሴት ልጆች ጋር የግብረ ስጋ ግንኙነት እንዲፈጥሩ ከወደቁ መላእክት እንደ አንዱ እንደሆነ ይታወቃል። አምስተኛ አዛዚል፣ ይህ የወደቀ መላእክት ለጦርነት አስፈላጊ የሆኑት መሳሪያዎቹን ለሰው ልጆች አሳይቷል። ዋና ዓላማ ግድያ እንዲፈጠር፣ እንዴት ወደ ጦርነት እንደሚገባ መግለጽ ነበር። በዓለም ፍጻሜ ቀን በአንዱ ኪሩቤል ከሰማይ የተጠየቀ ይመስላል ይባላል። ከዚህም በተጨማሪ የጥንቆላ ሚስጥር ለሰው ልጆች ገልጾ መንገዳቸውን አበላሽቶ ወደ ክፋትና ርኩሰት ይመራቸዋል። በአስፈላጊ ሁኔታ ይህ መላእክት በተወሰኑ ሃይማኖቶች አይሁድና እስልምና ውስጥ የሞት መላእክት ከሆነው ከአዝራኤል ጋር ተመሳሳይ አይደለም። ስድስተኛ ሻምሲል፣ ስሙ የእግዚአብሔር ፀሐይን ይወክላል። ተገቢው ብቃት በሄኖክ የእጅ ጽሑፍ ላይ ስለ ሟቾች፣ ስለ ፀሐይ ምልክቶች ያስተማረ እሱ እንደሆነ ይጠቁማል። እርሱ ለወደቁ መላእክት 20 ራሶች 16ኛው ጠባቂ ነበር። በገነት በነበረበት ጊዜ አዳምና ሔዋን ከዚያ ከተባረሩ በኋላ የኤደን ገነት ጠባቂም በእግዚአብሔር ተሰጠው። ሰባተኛ ጋድሬል ወይም አራኪኤል፣ ስሙ በጥሬው የእግዚአብሔር ግድግዳን ይወክላል። እሱ የጠባቂዎቹ ቡድን አባል ነበር እና የሰማይ ዛ ሁለተኛ ደቀ መዝሙር ነው። እሱ በአመፀ ጊዜ ሉሲፌር በተከተለው እቅድ ከተከተሉት ከወደቁ መላእክት አንዱ ሆኖ ተዘርዝሯል እና ሁልጊዜ ኪሩቤል መሞት ምን ማለት እንደሆነ ያስተምራል። እንዲሁም በጦርነት ውስጥ የሚውሉትን መሳሪያዎች የማስተማር ኃላፊ ነበር። ስምንተኛም ታሚኤል ወይም ካሳዴ፣ የስሙ ትርጉም ስውር ኃይል ማለት ነው እና እሱ የወደቁ መላእክትን አምስተኛ ጠባቂ ነው። ለሰዎች ስለ መናፍስት፣ ስለ አጋንንት፣ ስለ ውርጃና ስለ እባብ ንክሻ ወይም ክፉ፣ ስለ ነፍስ ያስተማረ እርሱ ነበር። የሰው ልጅ እንደ እግዚአብሔር አስፈላጊ ሊሆኑ እንደሚችሉ በማሳየት ነው። ዘጠነኛም ራሚኤል ወይም ራሚኤል፣ የስሙ ትርጉም የእግዚአብሔር ነጎድጓድ ማለት ሲሆን በሄኖክ ብራና ላይ በትንሣኤው መሪነት የተጠቀሰ ሲሆን ይህም ሙታንን ወደ እርገታቸው ወደ እግዚአብሔር መንግስት እንዲመራ ልዑካን ያደርገዋል። እርሱ የወደቁ መላእክትን የሀያ ጠባቂዎች ቡድን አባል ነበርና ለፍትወት ተቀጣም። አስረኛም አዝኬል፣ እርሱ ከገነት ጠባቂዎች አንዱ ሲሆን በተለያዩ ሃይማኖቶች ውስጥ ክፉ ተብለው
ክፉ ሰው ተብሎ የሚታወቀው ወራሽ እንደሆነ ተሾመ። 11ኛ አባደን፣ 12ኛ ሌዊታን፣ 13ኛ ፔኒሜ፣ 14ኛ ኡራካ ባራሜል፣ 15ኛ ዳንኤልና ሌሎቹ ወደ 12 የሚጠጉ ይገኙበታል። ስላዳመጣችሁን እያመሰገንን በድጋሚ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ በአክብሮት እየጠየቅን ቸር ተመኘን።